ወደ ጀመርነው ትምህርት እንሄዳለን ርዕሳችን እኔ እኔ ነኝ ያለው አይ ሁ አይ ያለው እኔ እኔ ነኝ ያለው ክፍል ሁለት ነው ዘጻት ምዕራፍ ሶስት ከቁጥር ቁጥር 14 እና 15 እንደግመን እናነባለን ሳነብ ኦሪጂናሊ እንደተጻፈው አድርጌ ላነቦ ሞክራለሁኝ አማርኛው ይሄ የቀዳማው ኃይለ ስላሴ ትርጉም ብቻ አይደለም ብዙ ነገሮችን እንዳለ አስተካክሎ እንደ እንግሊዘኛው እንደ ሌላው ተርጉሞ የምናገኘው ሌ ስለተተረጎመ መደበኛውም ትርጉም እንኳን ያለውን ኦሪጂናሉን ቃል አላስቀመጠውም ትርጉም ነው ያስቀመጠ ይሻል እንደሆን ብዬ ቢሮዬ ሁሉም ትርጉሞች አሉኝ በ1879 እንኳን እናንተ ወላጆቻችሁ ሳይወለዱ በፊት በ1879 የተተረጎመ ሆኔ የቁም ጽሁፈት የሚመስል መጽሐፍ ቅዱስ ያላችሁ ያለኝ በእጅ ጽሁፍ የሚመስል እሱም እንኳ ላይ የለም ትንሽ ይሻላል የምሆን ነኝ ይላል እንዳለ ቃሉን አላወጡትም ትርጉሙን ነው ያስቀመጡት ያለና የሚኖር ብለው ነው የተረጎሙት ይሄ ደግሞ ለምን እንደተጠቀሙ ነግራቸዋለሁኝ ቃሉን እንዳለ ነው አይ አም እኔ እኔ ነኝ ነው ያለው እግዚአብሔር አሁን ትርጉሞቹ ተሳስተዋል ለማለት አይደለም ያስቀመጡት ጥሩ ቃል ነው ያለና የሚኖር ዘላለማዊነቱን የሚገልጽ ስለሆነ እስቲ አስተካክለን ልናነበው እንሞክር ቁጥር 14 እና ቁጥር 15 እግዚአብሔርም ኤሎሂም ሙሴን አሁን ያለና የሚኖር እኔ ነኝ በሚል ፈንታ እኔ እኔ ነኝ ብቻ ነው ያለው ስሜ ነው ነው ያለው እኔ እኔ ነኝ አለው እንግዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላቸዋለህ አለው እኔ ላከኝ ትላቸዋለህ ነው የሚለው እግዚአብሔርን ደግሞ ሙሴን አለው ለእስራኤል ልጆች እንዲህ ትላለህ የአባቶቻችሁ አምላክ የአብርሃም አምላክ የይስቅም አምላክ የያዕቆብም አምላክ እግዚአብሔር ወደ እናንተ ላከኝ ይህ ለዘላለም ስሜ ነው እስከ ልጅ ልጅ ድረስ መታሰባዬ ይሄ ነው እዚ ጋር እኔነኝን አልተጠቀምም ኤሎሂም ላከኝ ትላቸዋለ ቁጥር 15 ላይ ቁጥር 14 አራት ግን ስም ማን ነው ብሎ ሙሴ በሚጠይቅበት ጊዜ እኔ እኔ ነኝ ላከኝ ትላቸዋለ አዲስ ውስጥ ይሄንን እኔ እኔ ነኝ የሚለውን ቃል የኔ ነው ብሎ የተናገረ አለ ወደዛ እንደና አንድ ጥቅስ አነብላችሁ እንደውም በዚህ ትምህርት አብዛኛውን ጊዜ የምናጠፋው አዲስ ኪዳን ውስጥ ነው ዮሐንስ ወንጌል ውስጥ በተለይ እኔ እኔ ነኝ ያለው ምራፍ ስምንት ዮሐንስ ወንጌል ላይ ምራፉ ሰፊ ዝርዝር አለው ከአይሁዶች ጋራ ኢየሱስ ክርስቶስ ያደረገው ንግግር ነው ከአብርሃም በፊት እኔ ያለው ነው የሚላቸው እናነበዋለን ቁጥር አምሳ ስምንት እና አምሳ ዘጠኝ እውነት እውነት እላችኋለሁኝ አብርሃም ሳይወለድ እኔ አለው እኔ ነኝ የሚለው እንደ የተጠቀመው ግሪኩ ይሄ አዲስ ኪዳን በተጻፈበት ቃል ኢጎ አይሜን የሚለው እኔ ነኝ ነበርኩ አላለም እኔ ነኝ አብርሃም ሳይወለድ በፊት ምክንያቱም ክርስቶስ መጀመሪያ የለውም መጨረሻ የለውም አምላክ ነው ልባርጉ ዮሐንስ ጥሩ አድርጎ ዮሐንስ ወንጌል ስታነቡ አምላክነቱ ጥሩ አድርጎ ማብራሪያ ይሰጣል እኔ ያለው ነበርኩ አላለም ነበርኩ ቢል ሊያረጅ ይችላል አያረጅም አይለወጥም ክርስቶስ ትላንትና ዛሬም ለዘላለምም ያው ነው ተብሎ ዕብራውያን ምዕራፍ 13 ላይ ተጽፈዋል ያንን ነው የምናገኘው አንገቶቻችን ዝቅ አርገን ጸለያለን ይሄ ክርስቶስ ያለው ዮሐንስ የጻፈው ራይም ላይ ምራፍ አንድ ቁጥር ስምንት ላይ ከራሱ አንድ በት ለዮሐንስ ከወጣው ቃል የተለየ አይደለም እኔ አልፋ እና ኦሜጋ ነኝ መጀመሪያው ነኝ በኋላም መጨረሻም ላይ ያለው እሱ ነው ስለዚህ እኔ እኔ ነኝ ያለው ነው ትምህርታችን አንገቶቻችን ዝቃርገን እንሰለያለን እኔ እኔ ነኝ ያልከው የተፈራ የተከበርክ ህዝብ ይህንን የከበረውን ስምህን እንኳን ለመጥራት ከብዷቸው ሌላ ምትክ እየፈለጉ እንዲጠሩ የሆነው አንተ የከበርክ ስሜ የከበረ ስራ ክቡር እግዚአብሔር ሆይ እናመሰግናለን ቃልን ስንማር በዚህ ስፍራ ጊዜያችንን የምናጠፋ ብቻ ሳንሆን ስለ አንተ እንዲገለጽልን ሁሉን ማወቅ እንድንችል እንድትረዳን እግዚአብሔር ሆይ ልቦናችን አይኖች እንዲበሩ እጸለያለውኝ ከእኔም ከወገኖቼም ጋርሆን ኦንላይን ከሚመለከቱንም ሁሉ ጋር ሁን በጌታ በኢየሱስ ክርስቶስ ስም አሜን ያለፈው ሁድ እግዚአብሔር ብዙ ስሞች እንዳሉት ነግሬያቸዋለሁኝ ወደዛ አልገባም በጣም ብዙ ስለሆኑ እግዚአብሔር ብዙ ስሞች አሉት መልሽ ያንን አልደግምላችሁም ግን ይሄ ትምህርት እንዲገባችሁ የሚያስፈልጋችሁን ነገር እነካለሁኝ አንዳንዱ ሳምንት ጣል ያደረኩት ቢሆንም እንኳን ግን አልደግመው በመጀመሪያ መጽሐፍ ቅዱስ ውስጥ የምናየው የእግዚአብሔር ቃል ዘፍጥረት ምራፍ አንድ ቁጥር አንድ ላይ ነው የምናገኘው ገና መጽሐፍ ቅዱስ ሲጀምር እግዚአብሔር በመጀመሪያ ይላል ይሄ እግዚአብሔር በመጀመሪያ የሚለው ቃል ኦሪጂናሊ እብራይስጡ ኢሎሂም ነው የሚለው። ኢሎሂም የእግዚአብሔር ፕሉረል ስም ፕሉል ማለት ብዙ ቁጥር ማለት ነው ፕሉረል ስም እንደሆነም ነግያቸዋለኝ ኢሎሂም ነው የሚታወቀው በእስራኤሎች ዘንድ የሚታወቀው መጽሐፍ ቅዱስም ቅዱስ ውስጥም በመጀመሪያ የተጻፈው ቃል ይሄ ኢሎሂም የሚለው ነው ለምን የብዙ ቁጥር ሆነ ወረድ ብሎም እኮ እግዚአብሔር ሲናገር ልፍጠር አላለም። ሰውን በምሳሌያችን በመልካችን እንደ ምሳሌያችን እንፍጠር ነው ያለው ስለዚህ ከአንድ በላይ የሆነ ታያላችው ይሄ የስላሴ ሚስጢር ነው ስላሴ አብ ወልድ መንፈስ ቅዱስ ሶስት ፐርሶናሊቲ እናያለን ኢሴንስ ኢሴንሳቸው ግን አንድ ነው ስለዚህ ሶስት ማስቀመጣችን አይደለም አብ ወልድ መንፈስ ቅዱስ ከልጅነታችን ጀምሮ ከቄስ ትምህርት ጀምሮ ስንማር የመጣ ነው አሃዱ አምላክ እግዚአብሔር ሶስት አምላክ ነው ብሎ ክርስትና አያስተምርም ስንት አምላክ ነው ያለው አንድ አምላክ አሃዱ አምላክ የትምርታችን ትኩረት ግን ከዚህ ከእግዚአብሔር ስሞች ውስጥ ብዙ ስሞች አሉት ብለናል አንደኛው ላይ ያተኮረ ነው በጣም የከበረ ስም ነው በእስራኤላውያን ዘንድ አስረዳችኋለሁኝ ሳምንትም ነካርጌላችኋለሁኝ እንዴት የከበረ እንደሆነ እኔ እኔ ነኝ ያለው ስሙ ሙሴን ሲልከው ማን የላከ? ስሙ ማን ነው ቢሉኝ ማን ልበላቸው ብሎ ሲጠይቅ እግዚአብሔር አዲስ ስም ከዛ በፊት ያልሰሙትን ስም ያላወቁትን ስም ሰጣቸው እኔ እኔ ነኝ ላከኝ በላቸው ቁጥር 14 ላይ ስትሄዱ ደግሞ የአባቶቻችሁ አምላክ አባቶች የሚባሉትን ዘረዝራቸው አብርሃም ይስቅ ያዕቆብ የአባቶቻችሁ አምላክ ያህዌ ላከኝ በለው አለ ስለዚህ በሁለቱ ቁጥር ላይ ያለውን ስታዩ እኔ ነኝ ብሎ ቁጥር 14 ላይ ያስተዋወቀው ስም ኢኳልስ ይሆናል የህዌ ማለት ነው እኔ ነኝ የሚለው ስም ኢኳልስ የህዌ ቁጥር 14 ላይ የአህዌ ላከኝ ያ አምላክ ስም ማን ነው ሲለው እኔ ነኝ ስለዚህ እንዴት ሁለቱ እኩል እንደሆነ እንዲገባችሁ ስለፈለኩ ነው ግን እስራኤሎች ይህንን እኔ ነኝ እግዚአብሔር ወይም የአህዌ ያልኩትን ስም ለመጀመሪያ ጊዜ የተዋወቁት ከዛ በፊት የሚያውቁት ስም ኢሎሂም የሚለውን plural ነው ኢሎሂም መጽሐፍ ቅዱስ ውስጥ ገና ሲጀመር ዘፍጥረት አንዳንድ ላይ የምናገኘው ያንን ነው እዛው ዘፍጥረት ውስጥ ሄዋን አቤል ከሞተ በኋላ ሌላ ወንድ ልጅ ወለደች ስሙን ሴት አለችው በሴት ዘመንም የሚታወቀው ስም ይኸው ነው ኢሎሂም የሚለው ነው እመጣላቸዋለኝ በሌሎችም ዘመኖች ሁሉ የሚታወቅ ነው ሌላው የሚታወቅ ስም ቀደም ብሎ ኢሎሂም በሚለው ስም ውስጥ አለ አጥር ያለው የእግዚአብሔር ስም ኤል ኢሎሄ ኤል የሚለው ነው ክርስቶስ እንኳን በመስቀል ላይ ሳለ የጠራው ስም ይህንን አጭሩን ስም ነው ኢላይ ላማ ሰበክተኒ ነው ያለው አረማይክ ነው እንግሊዘኛውም እንዳለ አረማይኩን ያስቀመጠው አማርኛውም አረማይኩን ያስቀመጠው በመስቀል ላይ አልብለን የምንለው ነው መጽሐፍ ቅዱሳችን ላይ የተጻፈው ኤሎሄ ኤሎሄ ላማ ሰበክተኒ አረማይክ ነው ይሄ እንዳለ ነው ቃሉ ውስጥ የገባ አማርኛ አይደለም ይሄ እግዚአብሔር ስም ነው ኢሎ ላይ ኢላይ ላማሰበክተኒ ወይም ኤሎሄ ላማ ላማሰበክተኒ ስለ ክርስቶስ አስቀድሞ መንፈስ ቅዱስ በዳዊት ስጥ ሆኖ ከተነበዩ ትንቢቶች እንደው ስለ ክርስቶስ የተተነበዩ ብዙ ነገሮች ያሉበት ከምዕራፍ 2 ሁለት ቁጥር አንድ የተወሰደ ነው ኢየሱስ ክርስቶስ ያንን ነው መስቀላያ ሆኖ የተናገረው አምላኬ አምላኬ ለምን ተውከኝ ግን በአረማይኩ ነው መጽሐፍ ቅዱስ ውስጥ ተቀምጦ የምናገኘው አሁን ዘፃ ሶስት ላይ ግን ሙሴ ስሙን ጠይቆ አዲስ ስም ከተሰጠው በኋላ እኔ ነኝ የሚለው ስም ይታወቃል በብራይስጡ ይሄ ቃል የተጻፈው ሳምንት ይህንን ቃል ነገራችኋለሁኝ እኔ እኔ ነኝ የሚለው የብራይስ ቃል ሸእዬህ እየህ አሼር እየህ ነው እየህ አሼር እየህ ተብሎ ነው እኔ ነኝ ማለት ነው እህ አሼር እኔ እኔኝ እኔ ነኝ ማለት ነው እህንን ስም አይሁዶች በጥንቱ እብራይስጥ ሲያስቀምጡት ድምፅ ሊሰጡት በማይችል ቋንቋን ያስቀምጡት ሊናገሩት በማይችሉት ያህዌ የሚል ስም ነው የሰጡት ይሄንን የሐዌን ሲጽፉ ዋይ ች ች ነው የሚጠቀሙት ኮንሰነንት ብቻ ነው አናባቢ የለው ስለዚህ ድምፅ ማውጣት አይቻልም ከዚህ የተነሳ አህዶች ምን እንዳደረጉ ነግራያቸዋለሁኝ ይሄ እኔ ነኝ የሚለው ስም እኔ ነኝ ኢኳልስ ያህዌ ዋይኤችዩኤች አናባቢ ፈለጉ ስለዚህ ቫውል አናባቢ ከሌላ ሁለት የእግዚአብሔር ስሞች ተውሰው አመጡ አዶናይ ከሚለው ከእግዚአብሔር ስም ኤን ወሰዱ ኢሎሂም ከሚለው ፕሉራልኔሙ ኢን ወሰዱና ያህዌ አሁን ድምፅ ማውጣት ይቻላል ያህዌ እስቲ ያህዌ በሉ ያህዌ እግዚአብሔር ማለት ነው እኔ እኔ ነኝ ኢኳልስ ያህዌ በደንብ እንዲገባችው ነው ይህንን እዛው ለሙሴ በነገረው ቁጥር 14 ላይ ያለውን በቁጥር አምስት አስተካክሉት እኔ እኔ ነኝ ላከኝ በል ደግሞ ማነው እንዳይሉ ይህ እኔ እኔ ነኝ የአባቶቻችሁ አምላክ ዘረዘረና አባቶቻቸውን እኔ ያህዌ ነኝ እኔ ኤሎሂም ነኝ ያላቸው ድሮ በብራይ አናባቢ ስለሌለ አስተካከሉት ያህዌ የሚለው ስም አቤል ከተገደለ በኋላ ቅድም እንዳልኳችሁ ያህዌ የሚለው ስም ከተገደለ በኋላ ሴት የሚባለው ልጅ ከተወለደ በኋላ ይሄ ስም ነበረ ዘፍጥረት አራት ሀያ ስድስት ላይ እግዚአብሔር የሚለው አማርኛችን ላይ የተጻፈው በጥንቱ ያህዌ ተብሎ ነው ይታወቃል የሚታወቅ ስም ነው ግን ሊጠሩት ይከብዳቸዋል በአብርሃም ዘመንም ይታወቃል መጽሐፎቻቸውን ስትከፍቱ ዘፍጥረት ምዕራፍ 14 ቁጥር 22 ላይ እንደገና ዘፍጥረት ምዕራፍ 15 ቁጥር 1 ላይ የምታገኙት ቃል እግዚአብሔር የሚለው ኦሪጂነሊ በመጀመሪያ ያህዌ ነው የሚለው በነኝ ቦታ በይሳቅም ዘመንም ይታወቃል ይሳቅ በምድር ላይ በኖርበት ዘመን ዘፍጥረት ምራፍ 25 ከቁጥር 21 እስከ 22 ባለው ክፍል እግዚአብሔር የሚለው ቃል ያህዌ ነው የሚለው ጥንት በኋላ እስራዊላውያን ከግብፅ ባርነት ነፃ ከወጡ በኋላ ግን ያህዌ የሚለው ስም የከበረ ስም ነበረ ለሙሴ ምናለው እግዚአብሔር ማን ላከ ሲሉ ሲምፕሊ ስሜን ልንገር እኔ እኔ ነኝ ነው የላከኝ በል እኔ እኔ ነኝ ማለት ነው እያቸዋለሁ እንደውም ምልክትም ሰጠው እኮ ከግብፅ ነፃ ከወጣችሁ በኋላ አሁን እኔን ባገኘበት በዚህ ተራራ ላይ ታምልኩኛላችሁ ብሎታል ይሄ እሳት እየነደደ ቁጥቋጦ ላይ ሙሴ እግዚአብሔርን የተገናኘበት ቦታ የኮሬብ ተራራ ይለዋል የኮሬብ ተራራ ማለት እንዳይጋጭባችሁ ሲና ተራራ ማለት ነው ሲና ነው እሱም እንዳይጋጭባችሁ ነው ከዛ በኋላ የታወቀ ስም ሆነ ግን አይሁዶች አሁን እንደ ህዝብ ከተመሰረቱ በኋላ ህግ ስርዓት ከተሰጣቸው በኋላ አስርቱን ትእዛዝ ከተቀበሉ በኋላ ይህንን የክብረውን አምላክ እንደዚህ ያለውን ትልቅ ጌታ የሰማይና የምድር ባለቤት የሆነው ይህን የሚታየውን ዩኒቨርስ ሁሉ የፈጠረ ትልቅ ነው እግዚአብሔር የፈጠረውን ዓለም ሁሉ ይሞላል ስሙን ዝም ብለው መዝርጠት አልፈለጉም ከበዳቸው ከተሰጣቸውም ህግ አንዱ ከአስርቱ ትእዛዝ አንዱ ዘጻት ምራፍ 2 ቁጥር 7 የእግዚአብሔር የአምላክህን ስም በከንቱ አትጥራ እኛ አሁን እግዚአብሔርን ስም በሆነ ባልሆነ ነው የምንጠራው አይደለም በሽንኩርቱም በቅመሙም በፈለገው ነገር የእግዚአብሔርን ስም በከንቱ አትጥራ እንደ አንዳንዱ በውሸትም እግዚአብሔርን ሳይል አይገርም ይምላል መላ መላ እኛ ድሮ ክርስቲያን ስንሆን ከአንድ በታችን መጀመሪያ የምናወልቀው መላ ነበረ አትማል ይላል በሰማይም ቢሆን በሌላም በምድርም ቢሆን መላ አርባ ዓመት በጌታ ሆነው ይኸው ልማልለ የሚሉ ሰዎች ገጥመውኛል ሽክ ዘፈን ሌላው ደግሞ ከአንድ በታችን እናወጣ የነበረው ቀላል አይደለም አንዱ አንድ ጊዜ ያውም ቻፕል ውስጥ ነው አሁን ሞቷል ሰው ወደ ጌታ ተያዘ ሳያውቀው ለካ እንቢያለ ወንዱ የሚባል ዘፈን ነበር ድሮ እሱን ይለዋል እዲ እገል ያለው ዘፈን ነኮ ቢለው አንተ ደግሞ ወኔ የለህም ተደግሟል ዘዳግም ዘዳግም ማለት ዳግመኛ ህግ ነው ዳግመኛ ህግ ሲሰጣቸው ዘዳግም 28 ቁጥር 28 ላይ ይሄው ተነግሯል የአምላክህን የእግዚአብሔርን ስም በከንቱ አትጥራ ከዚህ የተነሳ በተጨማሪ ደግሞ ሶስተኛው ምዕት ዓመት ከክርስቶስ ልደት በፊት ማለት ነው ስሪ ላይ የአይሁድ ራባዎች የሃይማኖት መሪዎች ተሰብስበው ያህዌ የሚለውን ስም እንዳትጠሩ ብለዋል ከዚህ የተነሳ ያህዌ የሚባለው የእግዚአብሔር ስም አይጠራም ነበር በእስራኤል ምድር የሚጠራው በአመት አንድ ቀን ብቻ ነበር አንድ ቀን ይኸውም ደግሞ በህዝቡ አይደለም ህዝቡ እንዳይመስላቸው ይህን ስም ይጠራው በአመት አንድ ቀን የስሬት ቀን የሚባል ባህል አለ የስሬት ቀን እና ሊቀ ካህኑ ያን የታረደውን ደም የፈሰሰውን ደም ይዞ ወደ ቅድስተ ቅድሳን የሚገባው ሊቀ ካህኑ በአመት አንድ ቀን ነው እንደገና ለአንድ ዓመት የእስራኤልን ህዝብ ኃጢአት ሁሉ ይቅር ለማሰኘት ደሙን ይዞ ይገባል ያውም ቀላል እንዳይመስላችሁ ያህዌ የምረት መክደኛው ላይ ነው ሄዶ ደሙንም ይረጫው እዛ ውስጥ ቢገባ ተቀስፎ በአንድ ምክንያት ወይም በአንድ ጉድለቱ ምክንያት ችግር ውስጥ ሊገባ ይችላል ቢሞት እንኳን ገብቶ ሬሳውን ጎትቶ የሚያወጣ የለም እግሩ በገመት ታስሮ ለምን ከሞተ ከመጋረጃው አልፎ የሚሄድ ስለሌለ ጎትቶ ማውጣት ብቻ ነው እንደዚህ ፈርጦ በሚሄድበት ጊዜ እየተንቀጠቀጠ በአመት አንድ ቀን እሱ ደሙን እየረጀ ያህዌ ይላል ይው ነው አይጠራም የከበረ ስም ነው ማለት ነው በአመት አንድ ቀን ከዚህ የተነሳ አይሁዶች የሐዌ የሚለውን ስም መጥራት ስለማይችሉ ምትክ የሆነ የእግዚአብሔር ስም ይጠቀሙ ነበር ይህንን እኔ እኔ ነኝ የሚለው ስም ምን ያህል የከበረ እንደሆነ ላሳያችሁ ነው ምትክ ይጠቀማሉ ለዚህ ነው መጽሐፍ ቅዱሳችንም ውስጥ አሁን እንግሊዝኛ መጽሐፍ ቅዱስ ምታነቡ ከሆነ አዶናይ የሚለውን ስም ተክተው ነው ለዚህ የእንግሊዘኛ የእንግሊዝኛ መጽሐፍ ቅዱሶች አንዳንዶቹ ቨርዥኖች ዛሬም ካፒታል ሌተር ሎርድ የሚሉት እግዚአብሔር የሚለውን ቦታ የአዌ የሚለውን በጥንቱ ሎርድ ኤልኦአርዲ ካፒታል አዶናይን ስለተረጎሙት ነው ምን ያህል እንደሚያንቀጠቀጣቸው እንድታውቅ ነው መፈልገው ኦፍኮርስ ሁለተኛም የአባቶቻችን አምላክ ይሉታል ይሄ የተለመደ ነው የአባቶቻችን አምላክ ሲባል የታወቀ ነው የአዌ ነው ስሙን ለመጥናት አይችሉም ሶስተኛ ሐሼም ሐሼም እስቲ ሐሼም በሉ ሐሼም ማለት እግዚአብሔር ማለት ነው የቃሉ ትርጉም ሐሼም ምንድን ነው ብትሉኝ ስሙ ማለት ነው ሐሼም ማለት ማንም እስራኤላዊ እግዚአብሔር ማለት እንደሆነ ያውቃል ሐሼም ነው የሚጠሩት ባሮክ ሐሼም ባሮክ ሐሼም አዶናይ የእግዚአብሔር ስም የተባረከ ይሁን ከባድ ነው አያችሁ ስሙን መጥራት ስለማይፈልጉ ምትክ ነው የሚጠቀሙት ስሙ ስሙ ዛሬ የኢየሱስ ስም ወይም ሌላ እንዲበቀላል ነው ቀላል እኮ ዛሬ ብዙ ነገር ለእኛ ለአሁኑ ፔንቴማ እግዚአብሔር ሀሸም ስሙን ላለመጥራት አራተኛ የሚጠቀሙት ምትክ ሳምንት ጠቅሽ እንደውም የኛ የኳየር ድሮ አንድ መዝሙርም አውጥተው ነበር እብራይስጡ አኔሁ ነው ሳምንት ሲጽፍ አንዳንዱ እብራይስጡንና አረማይኩ ተማቶ አይቻለኝ አስተካክሉት እብራይስቱ አኒሁ እግዚአብሔር ማለት ነው ያህዌ ማለት ነው አኒሁ የሚለውን ስም ይጠቀማሉ ዘጻት ሶስት አስራ አራት ላይ አኒሁ ነው እኔ ነኝ እኔ እኔ ነኝ ያለው ማለት ነው ይሄ አኒሁ በአረማይክ አረማይክ ክርስቶስ የተናገረው ቃል ነው እዛ ጌትሴማኒ እንኳን ኢየሱስን እንፈልጋለን ሲሉት አናሁ ነው ያላቸው ተከረባበቱ ይሄ ስም ነው አኒሁ በብራይስት ኢኳልስ አናሁ በአረማይክ እንደገና ይሄ ዘፃ ሦስት ምራፍ ሶስት ቁጥር 14 ክርስቶስ ከመወለዱ 250 ዓመት በፊት ወይም ከዛሬ 2500 ዓመት በፊት ብሉይ ኪዳን ድሮ ብሉይ ኪዳን ብቻ ነበር ወደ ግሪክ ሲተረጎም ሰባ ሰዎች አሌክዛንደሪያ ግብፅ ውስጥ ተሰብስበው ወደ ግሪክ ሲተረጉሙት ይህንን ቃል ምዕራፍ 3 ቁጥር 14 ኢጎ አይሚ ብሎ ነው የተረጎሙ ስለዚህ አዲስ ኪዳን ውስጥ አዲስ ኪዳን በግሪክ ስለተጻፈ የምታገኙት ቃል እኔ ነኝ የሚለው ቃል በሙሉ ኢጎ አይሚ ነው ክርስቶስም እንኳን ስለራሱ የተናገረው ቃል ሁሉ ማለት ነው ይሄ ሁሉም ምትክ ነው አሁን ወደ አምስተኛው ከመሄደ በፊት ኢኳል እናርጋቸው እኔ የሚለው ቃል ኢኳልስ ያህዌ አይደለም የማይጠራ ቃል ነው ይሄ ደግሞ አሁን ብዙ ምትክ ስለፈጠሩ ኢኳልስ ሌሎችን እንተውና አኒሁ አኒሁ እብራይስት ነው ኢኳልስ በአረማይኩ አናሁ አማርኛው እኔ እኔ ነኝ ማለት ነው መቼም ቋንቋ ሰፊ ስለሆነ እብራይስጡ ሌላም ቃል አላቸው አኖኪ አኖኪ ሁ አምስተኛ ምትክ ነገር ቸው አኖኪ አኖኪ ሁ ይህ ሁሉ የሐዌን ላለመጥራት ከባድ ስም ነው ብያቸዋለ ይህን ሁሉ ያደርጉ ነበር ማለት ነው ታሪኩን በደንብ እንድታውቁ ስለፈለግኩ ነው በአዲስ ኪዳን እንግዲህ ባረማይክ ክርስቶስም ራሱ ያለው አናሁ ነው አማርኛችን ይህንን ትርጉም አላወጣውም እዚህ ዘጻት ሶስት አስራ አራት ላይ ያለና የሚኖር ኢቨን አስራ ስምንት ሰባት ዘጠኝ ላይ የወጣውም ሳይቀር ለምን እንደሆነ ወረድ ብያሁን ነግራችኋለኝ ትርጉም ነው ብያችኋለኝ ትርጉሙን ያስቀመጡ ስህተት አይደለም ለመተርጎም ነው የሞኮሩት ጌታ ግን አዲስ ቂዳን ውስጥ ሴቲቱ ምናለችው አለችው ምዕራፍ አራት ላይ ቁጥር 25 26 ክርስቶስ የሚባለው መሲ ከሰማይ የሚመጣው ሲመጣ ሁሉን ይነግረናል ብላ ስትለው አይ አም ሂ አላት አይ አም ሂ እኔ እርሱን ነኝ ያንን ስም መጥቀሱ ነው በሌላ ቃል ያላት አኒያ ያሁዌ እኔ አና እፍራይስቶ አና ነው አና ያህዌ ነው ያለው አና ያህዌ አኒሁ ኢኳዋልስ አናሁ ከደማሳስቼባችሁ ከሆነ ወይም ሳምንት እንደነገርኳቸው ኢየሱስ መሆኑ የታወቀ ነው አኔ የሽዋ ሀማሽያቅ መሲሁ ነኝ ማለቱ ነው እንግ ይሄ ቃል መጽሐፍ ቅዱስ ውስጥ ሂ ተጨምሮበት አያም ሂ በሚለው መንገድ ብዙ ቦታ ይሄ አኒሁ የሚለው ቃል ብዙ ቦታ ተጽፏል ዘዳግም ሁለት ለምሳሌ ቁጥር 39 አማርኛችን ላይ አኒሁ አይልም ግን እንሄድና እንየውም ዘዳግም ሁለት ቁጥር ዘጠኝ ይሄ አኒሁ እንደሆነ እንድታየው ብዬ ነው ቁጥር ዘጠኝ አሁንም እኔ ብቻዬን እኔ እንደሆንኩ ከእኔም በቀር አምላክ እንደሌለ እዩ እኔ ገድላለሁ አድናለሁ እኔ መታለሁ ፈውሳለሁ ከጅ የሚያደን የለም የሚለው እኔ ብቻዬን እኔ የሚለው አኒሁ ተብሎ ነው የተጻፈው ከዚያስ ብትሉ መጽሐፍ ቅዱስ ውስጥ ብዙ ቦታ አለ ጥቂት ጥቅሶ ይልስታችሁ ኢሳያስ ኢሳይያስ 43 10 አኒሁ ነው ኢሳይያስ 43 25 አኒሁ ነው ኢሳያስ ኢሳይያስ 46 4 አኒሁ ነው ኢሳያስ 4ባ8 ኢሳይያስ 48 12 አኒሁ ነው ኢሳይያስ 51 12 አኒሁ ነው ኢሳይያስ 52 6 አንዩ ነው ስለዚህ አይ አም ሁ አይ አም እኔ እኔ ነኝ ኢኳልስ ያህዌ ብለናል ጥልቀት ያለው ስም ነው በጣም የጠለቀ ስም ነው ትርጉሙ ዘኢተርናል ዋን ዘላለማዊው አምላክ ትላንት የሌለው ነገ ወይም ከነገ በስቲያ ወይ ዛር ዓመት የሌለው ያለፈ የምንለው ጊዜ የሌለው ሁል ጊዜ በአሁኑ ውስጥ የሚኖር ዘላለማዊ አምላክ ማለት ነው ያለና የሚኖር ትርጉም የተጠቀሙበት ከዚህ የተነሳ ነው ይህ ቃል እኔ እኔ ነኝ የሚለው ወይም ያህው የሚለው ቃል ዘላለማዊነቱን በተጨማሪም በራሱ የሚኖር ሰልፍ ኤግዚስታንስ የሆነ ምንም ነገር በራሱ መኖር አይችልም በዓለማት ላይ የምናየው እኛን ጨምሮ በራሱ የሚኖር ማንም የለም እየተደገፈ ነው የሚኖረው እንስሳቱ ሁሉ እንኳን እግዚአብሔር ሁሉን ስለሰጠ ነው ዝናብ ስላዘነበ ሳሩ ስለበቀለ እንስሳቱም የሚኖሩት እግዚአብሔር የማንም የምንም እርዳታ አያስፈልገውም በራሱ መኖር የሚችል አምላክ ነው ሰልፍ ኤግዚስተንት ጅማር የለውም ከፍጥረቱ ሁሉ የተለየ ነው ከተፈጠረ ነገር ሁሉ የተለየ ነው በምንም ነገር አይመካም የሚረዳውም የለም ለዚህ ነው ከፍጥረቱ የተለየ የምንለው ዘላለማዊነቱን የሚገልጽ ነው አለመለወጡን ዘመናት ይለዋወጣሉ አለመለወጡን የሚገልጽ ስም ነው እግዚአብሔር አይለወጥም ኔራ እግዚአብሔር አልለወጥም ስለዚህ ነው የሚለው ታውቃላችሁ አይደለም ስለ እናንተ ስለ እኔ ስለ ሁሉ ልናስገባው ምንችል ካል ነው የጠፋችሁ አይደላችሁም ብለዋል እግዚአብሔር ቢለወጥ እኮ ወዮልን በሁሉ ቦታ መገኘቱን መለኮታዊ ባህሪውን የሚገልጽ ስም ነው አንዳንድ ሰዎች እግዚአብሔርን በአንድ ስፍራ ቁጭ ያደርጉታል ዘመን አፕስቴር ይላሉ እዛ ላይ ፎቁ ላይ ያለው እግዚአብሔር በአንድ ቦታ ተወስኖ እዛ ላይ ያለ ብቻ አይደለም እሱ እንኳ ራሱ ሰማይ ዙፋኔ ነው ምድርም የእግሬ መርገጫ ነች እግ አምላክ የፈጠረውን ዓለም ሁሉ ሚሞላ ነው እግዚአብሔር ትልቅ ነው ይላል አይደለም መጽሐፍ ቅዱስ እኛም አናውቀውም ከዚህ የተነሳ እግዚአብሔር በአንድ ቦታ አይወሰንም በሁሉ ቦታ አለ ከአኒሁ እኔ እኔ ነኝ ካለው ተለይተን ልንኖር የምንችልበት ቦታ የለም አንድም መደበቂያ ቦታ የለም አንድም ሁሌ ከኛ ጋር ነው አብሮን ነው ብቻችን ሆነን አናውቅም ብቻችንም መሆን አንችልም ለዚህ ነው ዳዊት ከመንፈስ ወዴት ሸሻለሁ የት ማምለጥ ይቻላል ከእግዚአብሔር ዳዊት እንደሚለው መቶ ሰላሳ ዘጠኛው መዝሙር ላይ ከቁጥር ስምንት እስከ አስር ወደ ሰማይ ቦታ በዚያ አለ እግዚአብሔር አይገኝበትም ብዬ እንኳን አስቤ ወደ ብሄድ እዛም ትደርሳለ በዚያ አለ ክንፍ አውጥቼ ብብር በዚያ እጅ ትመራኛለች ቀኚህም ትይዘኛለች አይ ጨለማ ቢከበኝ ይሻላል ብዬ ደግሞ ጨለማ ይሸፍነኛል ብል ሌሊቱ በዙራዬ ብርሃን ይሆናል እግዚአብሔር ብርሃን ነው ጥላ የሚባል የለውም እውነቱ ልንገራች ጥላ ያለን እኛነን አደለም እ እግዚአብሔር ጥላ የለውም እግዚአብሔር ብርሃን ነው ይህን ማወቅ ይገባናል ከአኒሁ ተለይተን ነፃ የምንሆንበት ቦታ የለም ከሆነ ማስጠንቀቂያም ነው እንደገና ደግሞ የማደፋፈሪያም ነው የሚባርክም ሀሳብ ነው ከሚባርከው ልጀምርላችሁ ከሱ ነፃ መሆን ካልቻል እግዚአብሔር ሁል ጊዜ ከእኛ ጋር ነው በወንዙ ውስጥ ባለፍክ ጊዜ በሳት ባለፍክ ጊዜ በፈተና በሆንክ ጊዜ ስራ ባጣህ ጊዜ ሁሉ ነገር በተበላሸ ጊዜ ትዳርህ በፈራረሰ ጊዜ ችግሮች ባሉ ጊዜ ሁሉ ከእግዚአብሔር ነፃ መሆን አልችልም እግዚአብሔር አለ ያጽናናል ሌላስ ማስጠንቀቂያ ነው እግዚአብሔር የለም አይኝም ብለን በርዘግተን ዘግተን ወይም ጨለማ ለብሰን የሚደረግም ነገር ምንም የለም እዚያም አለ እሱ የሌለበት ቦታ የለም አኒሁ ወደ ዘላለምን ብንሄድ ቀድሞን እዛ አለ ይህ ህይወት ያልፋል ሁሉ ያ ነገር ያበቃል ደስ የሚለው የሚያሳዝነው ነገር ሁሉ ያልፋል ደስታው ያልቃል ሀዘኑ ያልፋል መልካም ሆነ ክፉ ስራችንን የስራችን ዋጋ ለመቀበል አንድ አንቀን በዚህ አንሁ እኔ እኔ ነኝ ባለው ፊት እንቆማለን ዘግሬት ወዳጃችን ከሆነ መልካም ወዳጅ ካላደረግነው ነው መጥፋታችን ነው ወደ ሳት ባህር መሄዳችን ነው ስለዚህ ስንቶቻችን ይህንን አኒሁ እኔ እኔ ነኝ ያለውን አምላክ እናውቀዋለን አናድ ሰዎች እናውቀዋለን ይላሉ ሃይማኖት አለን እኛ እንደውም ሃይማኖት አለኝ እያሉ ይጠፋሉ ብዙ ሰዎች ጥያቄው ስለ እግዚአብሔር ማወቅ ብቻ አይደለም በግል እሱ ያውቃሃል ወይ ለመሆኑ ያውቃል ጥያቄው ይሄኮ ነው እኔ ስለ እርሱ አውቃለሁ አይደለም በግል ታውቋለሁ ደግሞ በግል ታውቋለሁ ወይ ብቻ ሲሆን ያውቃል እርሱ አንተ ምክንያቱም ጌታ የሱስ ክርስቶስ ምዕራፍ አስር ዮሐንስ ወንጌል ላይ እንደተናገረው በጎቼ ያውቁኛል ይላል አይደለም እኔም አውቃቸዋለሁ ስለዚህ በግነ ያው ቃል ክርስቶስ እኔ እኔ ያለው ጌታ ያው ቃል ሆይ ነው ጥያቄው ስለዚህ ለሴትዮዋ እንዳለው እኔ እኔ ነኝ ኢሳያስ 52 ቁጥር ስድስትም ላይ ያው ይሄው ቃል አለ እኔ እኔ ነኝ የሚለው ቃል አኒሁ ባረማይክ አናሁ ግሪኩ ኢጎ አይሚ ቢያቸዋለኝ ስለዚህ ወደ አዲስ ኪዳን ሄደን ዘፃ 3 14 እንዴት በአዲስ ኪዳን ውስጥ እንደ ተጠቀሰ በክርስቶስ ይሄ የከበረ ስም እንደ ተጠቀሰ ማንም በአለም ላይ ይህንን ቃል ለእርሱ ሊጠቅሰው አይችልም ማንም ክርስቶስ ግን ጠቀሰው ቅድም አምቤላቸዋለይ ምራፍ ስምንት ዮሐንስ ወንጌል ቁጥር አምሳ ስምንት ላይ ከብዙ ክርክር በኋላ ያውም ተናደዱበት እና እሱም ማንነታቸውን በግልጽ ነገራቸው አብርሃም አባት አለምና ሲል ኖ ነው አብርሃም አይደለም አባታችሁ ስራችሁ የአብርሃም አይደለም እናንተ ያው ከአባታችሁ ከዳቢሎስ ናችሁ ብሏቸዋል እና እዛ ላይ ጌታ እኔ እኔ ነኝ አለ ቃሉን ወሰደ ሶስት አስራአራት ያንን የጠቀሰው ምንም መውጫ የለም የይሆዋ ምስክሮችን መጽሐፍ ቅዱስ ብታገላብተዋላቸው አላቸው የእነሱ መጽሐፍ ቅዱስ ዘፃ ሶስት አስራአራትን የሚለውን እንዳይል እንዴት አድርገው እንደጠመዘዙት ብታዩ ዮሐንስም ላይ ብትመጡ ክርስቶስ ያለውን ቃል እንዴት አድርገው እንደጠመዘዙት ችግር ውስጥ መግባት ስለማይፈልጉ ነው ቃሉ ላይ መጨመር ወይም ማጣመም በጣም ችግር ነው ግን ክርስቶስ ያለው እነኛ መጀመሪያ የሰሙት ገብቷቸዋል ወይ ብትሉ በሚገባ ገብቷቸዋል ይሄ ከናዝሬት የመጣ ይሄ በእውነት የሚያናድድ ነው ለነሱ አናጢ በፕሮፌሽን አሁን ሰባኪ ሆኗል ይሰብካል ይህንን የከበረ ስም የሚያውቁትን ስም እኔ እኔ ነኝ ያለውን እንዴት ይጠቅሳል ግፍቶች አልኮ ሦስት አስራአራትን ዘጻት እንደሚጠቅስ ስለገባቸው ምን አረጉ ይላል ድንጋይ አንስተው ሊወግሩት ፈለጉ ጊዜው ስላልደረሰ ጊዜው ቢደርስ ኖሮ በቁጥጥራቸው ስር ይሆናል ጊዜው ስላልደረሰ ግን አልፈቀደም አምላክ ነውና ተሰወረባቸው አልበረረም እኮ አልጠፋም በመካከላቸው ሰንጥቆ አለፈ የት ነው የት ነው ሲል ይደናበራል ኩነፍንድፍ ልብሱን ምንም ሊያገኙት አልቻሉም እነኛ የቡሉ ኪዳን የሃይማኖት ሰዎች በሙሉ ማለት ነው ገብቷቸዋል ክርስቶስ ይሄንን ቃል በደንብ ነው አኒ የሽዋ የህዌ ማለቱ ነው እኔ እኔ ማለቱ ነው አኒሁ ማለቱ ነው እና ኢሳያስ ውስጥ ብዙ ቦታ አለ ብያቸዋለ መጽሐፍ ቅዱስ ውስጥ ብዙ ቦታ አለ ይሄ ቃል ግን ዮሐንስ ወንጌል ውስጥ በብዛት የምናገኝበት ምክንያት አለው የምናጠናውም አሁን የቀሩንን ሳምንት በሙሉ የምናሳልፈው ዮሐንስ ወንጌል ውስጥ ነው ከሚቀጥለው ሳምንት ጀምሮ ክርስቶስ ላይ ስለምናተኩር እኔ እኔ ነኝ የሚለውን ስም ስለጠቀሰው ዮሐንስ ወንጌል ውስጥ መጽፉ አያስደንቅም ምክንያቱም ዮሐንስ ወንጌል የተጻፈበት ዓላማ አለው ዮሐንስ ወንጌል ብቻ አይደለም ወንጌላት ሁሉ ዓላማ አላቸው የማቴዎስ ወንጌል ለምን ተጻፈ ብዬ ብነግራችሁ የማቴዎስ ወንጌል አላማ የማቴዎስ ዓላማ ኢየሱስ ክርስቶስ የዳዊት ልጅ እንደሆነና አይሁዶች ይህን የዳዊት ልጅን ንጉሳቸው አድርገው እንዲቀበሉት ነው ነው የማቴዎስ ወንጌል ዓላማ የማርቆስ ወንጌል ዓላማ ክርስቶስ አገልጋይ እንደሆነ ለመግለጽ ነው አገልጋይ እንደውም የሰው ልጅ ሊገለገል ሳይሆን የመጣው ለማገልገል ነው አገልጋይ እንደሆነ ነው ሉቃስ ክርስቶስ የሰው ልጅ እንደሆነ ለመግለጽ ነው እንደውም በብዛት ይህንን ቃል ታገኙታላችሁ የሉቃስ ወንጌል ላይ ወደ ዮሐንስ ወንጌል ስንመጣ ግን ዮሐንስ ወንጌል ዋና ዓላማ ኢየሱስ ክርስቶስ ያ እኔ እኔ ነኝ ያለው ዘላለማዊ አምላክ እንደሆነ አምላክነቱን ለማረጋገጥ ነው ከወንጌላት ሁሉ መጨረሻ የተጻፈው ዮሐንስ ወንጌል ነው ስለዚህ ብዙ የተሳሳቱ ሀሳቦችም ነበሩ እነኛን ሁሉ እኮ አርሞ መጽሐፉን ሲጀምር ያለውን ተመልከቱ እንደ ዘፍጥረት ወደ መጀመሪያ ሄዶ ነው በመጀመሪያ ቃል ነበረ የኢየሱስ ክርስቶስ ሕይወት ከማርያም ማህፀን አይጀምርም እሷ ተመርጣ ከሴቶች ውስጥ ብቁ ሆና ለዚህ ብቁ ሆናለች አዎ ብቁ ሆና ተገኝታለች የሴቶች ሁሉ ምኞት ይመጣል የተባለው መሲህ ከእነሱ እንዲወለድ ነበር ይህንን እድል ግን ያገኘች ማርያም ብቻ ነች ዳሩ ግን አስቀድሞ ነበረ እሷ ራሷ ጌታዬ አምላኬም ብለዋለች መድኃኒቴ ብለዋለች አትሊት ትክክለኛው ቃል ይሄ ዮሐንስ ወንጌል ወደዚያ ወስደንና አስቀድሞ ቃል ነበረ ቃልም ከእግዚአብሔር ጋር ነበረ አይደለም እንዴ ቃልም ራሱ እግዚአብሔር ነበረ ከሆነውም አንዳች ያለርሱ የሆነ የለም ሁሉን የፈጠረው እሱ ነው ማለቱ ነው ግን ቁጥር 14 ላይ ስትደርሱ ይሄ እግዚአብሔር ነው ያለውን ስጋ ያለብሰዋል ዮሐንስ ስለ ልደት አልጻፈም ቤተልሔም ተወለደ ምናምን እንደ ሌሎቹ አልጻፈም ግን የጻፈው ይህንን ነው ቃልም ምን ሆነ ስጋ ሆነ ጸጋና እውነትን ተሞልቶ በመካከላችን አደረ አየ ነው እኮ አሁን መዳሰስ ማወቅ ይቻል ነው ለዚህ ነው እኮ እግዚአብሔርን ለማወቅ ለሚፈልጉ እኔን ያየ አብና አየ አላቸው ይሄ በደም እንዲገባ ነው ያስፈልጋል ዮሐንስ ወንጌል ላይ ነው የምናተኩረው አምላክነቱን ለማረጋገጥ የተጻፈ ሆኖ እንደ እንድናውቅ ብቻ አይደለም ዓላማውን ምዕራፍ 20 ቁጥር አንድ ላይ ገልጾታል ላምብላችሁ የዮሐንስ ወንጌል ዓላማ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምላክ ነው የእግዚአብሔር ልጅ እግዚአብሔር ነው ከብርሃን የተገኘ ብርሃን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ህይወት የሆንላችሁ ዘንድ ይህ ተጽፏል። የተጻፈው ለዚህ ነው ኢየሱስ አምላክ እንደሆነ አምነው ሰዎች የእግዚአብሔር ልጅ መሆኑን ተቀብለው በስሙ በኢየሱስ ስም በሌላ ስም ድነት አይገኝም ህይወት የሆንላችሁ ዘንድ ይሄ ተጽፈዋል የክርስቶስን ማንነት ለመግለጽ መጀመሪያ የለውም ከእርሱ በፊት ማንም የለም ከእርሱ እኩላ የሚሆን ማንም የለም ማንም እርሱ እኔ እኔ ነኝ ያለው ነው አኒሁ እሱ ደግሞ እንዳለው አርማይክ ነበር የሚናገረው ኢየሱስ ክርስቶስ ምድር ላይ ያለ ፍራይስ ይችላል የእናት አባቱ ቋንቋ ነው ግን አርማይክ በጊዜው ትልቅ ቋንቋ ዛሬ እንግሊዝኛ በብዙ ዓለም እንደሚሰራበት ማለት ነው የዲፕሎማሲ እንደገና ደግሞ የንግድ የሁሉም ቋንቋ ነው እና ደግሞም ከዳንኤልን ስንማር እንዳያችሁት እዛ የሚኖሩት አረማይክ ቋንቋቸው የሆነ የከለዳውያን ሀገር ስለሆነ አብዛኛው ደግሞ አረማይክ ተምሮ ነው ሰባ ዓመት ቆይቶ የመጣው ምርኮኞቹ ሁሉ አረማይክ እስራኤል ውስጥ ይነገራል ለዚህ ነው ግሪክ አረማይክ ክርስቶስ ሁለቱንም ተናግረዋል እና አረማይክ ለመናገሩ ቃሉ ሁሉ አረማይክ ነው ተመልከቱ እንደውም ያ ሲሰራ ዘፓሽን የሚባለው የተጠቀሙት አረማይክ ነው ለዚህ ነው አናሁ ያላቸው እኔ እኔ ነኝ ማለቱ ነው እና ሌሎችንም ደግሞ ብታዩ ይህንን ነው መሆን እግዚአብሔርን ለመሆን የሚመኝ ማን አለ የክርስቶስን ቦታ መውሰድ የሚመኝ ማን አለ ለክርስቶስ የሚገባው ጭብጨባ ይገባናል ብለው ሰዎች አጨብጭቡልኝ ሲሉ እንዴት እንደማዝን ለክርስቶስ የሚገባው ክብር ሰዎች ሲወስዱት ማንም አይገባው ምን ነው ከመጥምቁ ዮሐንስ ቢማሩ መጥምቁ ዮሐንስን መልእክተኛ ላኩበት ምዕራፍ አንድ ዮሐንስ ወንጌል ቁጥር ሀያ ላይ ተመልከቱ አንተ ክርስቶስ ነህን የምትመጣው መሲህ ነህን አሉት አይደለውም ዛሬ እኔ ለማለት የሚቃጣቸው አለው አይደለም ቁጥር ቁጥራን እንኪያስ ነ አይደለውም ታዲያ ማን እኔ ኢሳይያስ እንዳለው በምድረ በመድረ በዳ የሚጮ ድምጽ ነው ግን በዛላ በቃ ቁጥር 27 ላይ ዛው ምራፍ አንድ ዮሐንስ ወንጌል ስቴዱ የጫማውን ጥፍር እንኳን ልፈታ የማይገባኝ ተመልከቱ እንኳን እኩል ነኝ ለማለትና ለማሸርገድ እኔ ኢየሱስ ባሪያ እኔ ነኝ ከኔ ሌላ ማንም የለም እንደኔ የተቀባ የለም ብሎ ሳይሆን በእውነት መቀባት ከሆነ ከዮሐንስ መጥምቁ በላይ የተቀባለ በመንፈስ ቅዱስ እኮ እናት ሆድ ውስጥ እያለ የጨፈረ ነው አደለም እንዲ ግን ምን አለ የጫማውን ጥፍር እንኳን ልፈታ የማይገባኝ ከኔ በኋላ የሚመጣው ከእኔ ይልቅ የበረታ ነው አንሁ ነው አሱ ያለው አምላክ ነው እንደውም አንድ ቀን ክርስቶስ ሲሄድ እያሳየ መሆን አለበት ምራፈን ቁጥር 29 ላይ ሁሉ ይናፍቅ ስለነበረ እኔ አይደለውም አይደለሁም ብሏል እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ወደ ኢየሱስ ነው የጠቆመ ዛሬ ሰባኪ ሁሉ አስተማሪ ሁሉ ዘማሪ ሁሉ ሰው ሁሉ ተቀባው ብሎ ከማለት ወደ ማን መጠቆስ ያለበን ወደ ቀቢው እሱ ነው መፍትሄው እሱ ነው ለሰዎች ችግር መፍትሄው እሱ ነው ለሰዎች ኃጢአት የሞተም እሱ ነው ማን አለ ስንት ቅዱሳን አሉ መላእክት አሉ ቅዱሳን አሉ ምን አድርገዋል ለሰዎች የሞተ እሱ ነው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አናሁ ያለው እኔ እኔ ነኝ ያለው ግዙ ስም ነው ስሙ ራሱ ህይወት ሰጪ ነው ከዚህ ስም ውጭ ድነትም የለም አዋርያት አልዘጉትም ዘግተውታል የዋርያ ስራ ምዕራፍ አራት ቁጥር አስራ ሁለት መዳን በሌላ በማንም የለም እንድንድንበት ከሰማይ በታች የሰጠ ስም የቱ ነው ኢየሱስ የሚለው ስም ብቻ ነው ይላል ያዋር ሥራ አራት አስራ ሁለት ያዋር ስራ አስራ አርባ ሶስትም ላይ በእርሱ የሚያምን ሁሉ በስሙ የኀጢአ ስሬት እንዲቀበል ነቢያት ሁሉ ይመሰክሩለታል በእሱ በኢየሱስ በስሙ የኃጢአ ስሬት ይገኛል እስቲ አሁን በሌላ ሰው ስም የኃጢአ ስሬት ተቀበሉ በማን ስም ይገኛል በማን ማን ነው ደፋር ማንም የሰማይ መላእክት በእኔ የሚል ማንም የለም ማንም ቅዱሳን የሞቱት ማንም የሚል የለም በኢየሱስ ስም ነው ድሮ ከጓደኛዬ ጋር ስንሰራ ከኑን አልነግራችሁም ከሰዎች ጋር እንድትጋችሁ አልፈልግም አንድ በዓል ላይ ለመላክ የሚደረግ ባል ከን እኔ እዚህ ነው ቢሮ የሱ ቢሮ ወዲያ ፊትለፊት ነው ንጉሴ ተፈራ ነው ተስሽ ይለኛል ወይ ስለው ዛሬ በሰማይ ካሉት መልአኮች አንገቱን ዝቅ የሚያደርግ ማ እንደሆን ታውቃለ ይለኛል ያው የታወቀ ነው በዛን ቀን በእሱ ስም ሰዎች የሚሆኑትን በማሰብ ማለት ነው ድነት በኢየሱስ ብቻ ነው በሌላ በማንም የለም እኔ እኔ ነኝ ያለው ዮሐንስ ወንጌልን ስናይ አሁን ወደ ዮሐንስ ወንጌል እየገባን ስለሆነ ዮሐንስ የክርስቶስን አምላክነት ለማረጋገጥ ምስክርነት የሚሰጥ መረጃ የሚሰጡ ሶስት ሰባት ሰባት ነገሮችን ጽፎልናል ሶስት ናቸው ሶስቱም ሰባት ሰባት ጊዜ ተደግመው የተነገሩ ናቸው ሊሄድላችሁ አንደኛ እኔ እኔ ነኝ ያለው መሆኑን ለማረጋገጥ ክርስቶስ ያደረጋቸው ታምራት ብዙ ናቸው ተቆጥሮ ያልክም እሱ ራሱ ወንጌሉ መጨረሻ ላይ ዮሐንስ 21 ቁጥር 25 ላይ ክርስቶስ በምድር ሳለ ያደረጋቸው ታምራቶች ብዙ ናቸው ይላል የተጻፈው ግን ዮሐንስ በተለይ ሴሌክት ያደረጋቸው አምላክነቱን ለመግለጽ የሚችሉትን ሰባት ብቻ ነው ሰባት ብቻ የምታገኙት ታምራት ሰባት የፍጹምነት ቁጥር ነው ሙሉ ቁጥር ነው ራይን ስንማር ሰባቱን ሰባቱነ የጠቀሰው ሌላ ታምር አለ የስ አንድ አለ አንድ አለ ዮሐንስ ግን ትንሣኤ ካገኘ በኋላ ከሞት ከተነሳ በኋላ ነው ትንሣኤው ምንድን ነው ለክርስቶስ እሱን ሰባት ወስ የማናስገባበት ምክንያት እሱን ብናስገባ ስምንት ይሆን ነበር ትንሣኤው ምንድን ነው ለክርስቶስ ነኝ ላለው ሁሉ የእግዚአብሔር ልጅ ነኝ ብሏል አደለም እኔ እኔ ነኝ ብሏል አደለም ክሌም አድርገዋል ትንሣኤው ክርስቶስ እኔ ነኝ ላለው አምላክ ነኝ ላለው ሁሉ ማረጋገጫ ነው ማህተሙ ከዛ በኋላ ያደረገው ምንድን ነው ብትሉኝ ከትንሣኤ በኋላ እኮ እነ ጴጥሮስ ሲደክሙ ውለው አድረው ሳለ አገኛቸውና ሲደክሙ ነው ያደሩት መረባቸውን በዚህ በኩል ጣሉ አላቸው አሳ ያለበትን ያውቃል አደለም ሰው ነው የሚያይ ነው አሳ ጎትተው መረባቸው እስኪበጠስ ድረስ ማውጣት እስከማይችሉ ድረስ አገኙ ያታምር ነው ታምር አይደለም ታምር ነው ግን እሱን አንቆጥርም ሰባት ታምራቶች ነው የምታገኙት ልጥቀስላችሁ ጻፉት ብታነቧቸው በጣም ግሩም ነው ብንማረውም ጥሩ ነበር የዓላማዊ ሰው አይደለም እኔ እኔ ነኝ የሚለውን ብቻ ነው ከዋንስ ወንጌል የምንመለከተው ውሃ ወደ ወይን ለወጠ የመጀመሪያው ታምሮ አይደለም ምራፍ ሁለት ከቁጥር አንድ እስከ አስራ ሁለት ሰባት ናቸው የአንዱን ሹም ልጅ ፈወሰ ምራፍ አራት ከቁጥር አርባ ስድስት ከ አምሳ አራት ላይ ታገኙታላችሁ ሽባውን ፈወሰ ምዕራፍ አምስት ከቁጥር አንድ እስከ አስራ ሰባት ላይ ታገኙታላችሁ አምስት ሺዎችን መገበ ይህም ታምር ነው ምዕራፍ ስድስት ከቁጥር አንድ እስከ አስራ ላይ ታገኙታላችሁ በውኃ ላይ ተራመደ ምዕራፍ ስድስት ከቁጥር አስራ ስምስት ከ ታገኙታላችሁ ከእናት ጀምሮ ከእናት ከወጣ ጀምሮ እውር የሆነውን ሰው ፈወሰው እንዲያ ያደረገው ያም ደግሞ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 41 ታገኙታላችሁ ሰባተኛ አላዛርን ከሞት አስነሳ ምዕራፍ 11 ከቁጥር 1 እስከ 45 እነኚ የማን ሄውሉ ታምር እንዲሁ ለጫዋታ አይሰራም ታምራቶቹ አምላክ ለመሆኑ ለማንነቱ እኔ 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 ላለው ዋስትና ሚሰጥ ማረጋገጫ ነው ሰባት ነገሮች ሌላ ስምን ሰባት ብትሉኝ ክርስቶስ አምላክ እንደሆነ ሰባት መስካሪዎች ብቻ ነው የጠቀሰ ዮሐንስ ወንጌል ሰባት ፍጹም ቁጥር ነው ለዚህ ነው ሺ ሊሞሉ ይችላሉ ግን የጠቀሰው ሰባቱን ነው እሱንም ልንገራችው መጥሙክ ዮሐንስ ራሱ ምራፍ ቁጥር 3 አራት ላይ ናትናኤል ራሱ ምዕራፍ አንድ ቁጥር አ 9 ላይ ሳምራዊቷ ሴት እና ሳምራውያን እሷ ራሷ እንደውም ተነክታ ሄዳ እነኛ ሁሉ መጡና አይተው በቃ ክርስቶስ እንደሆነ አረጋግጠናል ይላሉ ምራፍ አ ና ቁጥር 42 ጴጥሮስ ሲጠየቅ ማን እንደሆነ ክርስቶስን መስክሯል? ምዕራፍ 6 ቁጥር 69 ለምትጽፉ ሰው እውር ሰው ቅድም ተይጠቀስ ነው ታምር ብለን እሱ ራሱ መስክሯል ምዕራፍ 9 ከቁጥር 35 እስከ 38 ማርታ ራሷ መስክራለች ምዕራፍ 11 ቁጥር 27 በመጨረሻ ሰባተኛ ያ ተጠራጣሪ እንኳን ቶማስ አይቶ ቁስሉን ከዳሰሰ በኋላ ምንድን ነው ያለው ጌታዬም አምላኬም ያለው ሰባት ምስክሮች ይጠርቷል ከዛስ ሌላ ሌላ ሰባት እንሄድ የሚቀጥለውን ሰባት ውድም እናጠፋበት ከመዝጊያው ጋር ስምንት ልናደርገው እንችል ይሆናል አንዳንዱ ከረሰምም አላውቅም እኔ እኔ ነኝ ያለው እኔ እኔ ቅጽል ጋራ ነው የሚጨምር ነገር ቃላት አለው ፕሬዲኬት ጨምሮበት ሰዎች እንዲገባቸው ማንነቱን እንዲረዱ የሚያደርግ ነገር ጨምሮ በሚገባቸው ቋንቋ ሰባት ነገሮችን እንደሆነ እኔ እኔ ነኝ ብለዋል እኔ እኔ ነኝ እነኝን ሰባት ነገሮች ለሰዎች ማድረግ የሚችል ነው በመጀመሪያ ምዕራፍ ስድስት ከቁጥር 3ላሳ አምስት እስከ 3ላሳ ሰባት የሚቀጥለው ድምናየው እኔ የህይወት እንጀራ ነኝ እስቲ እኔ የህይወት እንጀራ ነኝ አኒሁ የህይወት እንጀራ እንደውም አያም ዘ ብሬድ ኦፍ ዘ ላይፍ የሚለውን አኒሁ ሀ ሻይም ነው ያለው ሁለተኛ ምዕራፍ ስምንት ቁጥር አስራ ሁለት ላይ እኔ የዓለም ብርሃን ነኝ አኒሁ ኦር ኦላም ሄፋ ነ ያለው የዓለም ብርሃን ነኝ ም ላይት ኦፍ ወርል አኒሁ ሶስተኛ እኔ የበጎች በር ነኝ ም ዶር ኦፍ ሺፕ ያለው አኒሁ ሃ ዴሪክ ሻር ዝን ዝን በግ ማለት ነው አራተኛ እኔ መልካምረኛ ነኝ ምዕራፍ አስር ቁጥር አስራአንድ እነኝህን ነገሮች አንድ ባንድ እናያቸዋለን አያም ጉድ ሼፐርድ የሚለው አኒውሃ ሮህታል ነ ያለው እኔ ትንሣኤና ህይወት ነኝ አም ዘ ሬዝረክሽን ን ዘ ላይፍ የሚለውን አኒሁሃ ቴሽቫስ ሜሲም ቤሃ ሻይም

እነዚህ ሰባት ቃሎች እንግዲህ ንጽጽር አላቸው ብሉይ ኪዳኖስ እንዲሁ ክንብር አላወጣቸው ይሄ እኔነኝ ያለው ሁሉን መሆን የሚችል ነው እዚ ጋር የጠቀሳቸውን ነገሮች ሁሉ ልክ ለእስራኤሎች እንደሆናቸው እኔነኝ ያለው እኮ እስራኤሎችን ከባርነ ካወጣ በኋላ ሁሉን የሆነላቸው ፀሐዩ እንዳያቃጥላቸው በቀን ደመና አደለም እንዴ አውሬም ሌላም እንዳያስፈራቸው ጠላትም እንዳይጠጋቸው በማታ ደግሞ የሳት አምድ ቢርባቸው ከሰማይ ወረደ እንጀራ አደለም እንዴ ቢጠማቸው ከጭንጫ የፈለቀ ውሃ ሁሉን ነው ከሆነላቸው አኒሁ ሁሉን መሆን የሚችል ነው እዚህም ጋር የወት እንጀራ ነ ማለቱ የነፍስን የሰውን የነፍስ ረሃብ የሚያረካ የሚሞላ ማንም የለም በሰው ውስጥ ያለውን ያንን ጎዶሎ ቦታ ከክርስቶስ በስተቀር የሚሞላው ምንም የለም በቃ ድራግ ብትጨምር ካቲ ከላቅ ኡምብራ ብትጨምር ምንም ምንም ይሄ ጊዜያዊ ሀይ ሀይ መሆን የሚቻለው በሱ ነው የሚሞላ ሱ ነው በርነኝ ማለቱ ደህንነት መግባት የምንችለው በእሱ ነው መልካም ሲል ለሰዎች ያለውን ፍቅር ህይወት ነይን ሲል የጌታ ልጅ ለመሆን ዳግም ለመወለድ እሱን ማግኘት ነው እሱን ማግኘት ህይወት ማግኘት ነው እሱ የሌለው ህይወት የለው ይው ነው ቃሉ የሚለው ልጁ ያለው ህይወት አለው ልጁ የሌለው ህይወት የለው አያሳዝነ እያለ ህይወት እያለ ሞትን መምረጥ መንገዱ እኔ ነኝ ወዳ በምንመጣበት በእርሱ ብቻ ነው እኔ ትንሣኤ ነኝ ከመቃብር ወዲያ ያለን ተስፋ እርሱ ብቻ ነው እውነተኛ የወይን ግንድ እኔ ነኝ ፍሬም ለማፍራት የምንችለው በቤቱም በስራውም እንደገና በመኖራችንም አለበለዚያ ኮ ሞተ ተወለደ ማለት ብቻ ነው እና ከዛ ሞተ በሱ ነው እኔ ያለም ብርሃን ነኝ ያለው ጨለማውን የሚገፍ ጨለማውን የሚያሸንፍ እሱ ብቻ ነው እኔ እኔ ነኝ ያለው እኔ ነኝ ስሙ ነው ሲጸልይ ያለውን ታስታውሳላችሁ በዚህ ሊጨርስ ምራፍ 17 ላይ ለአባቱ አባቱ ወይ ሰዎች ስምህን አስታወቅኳቸው ስሙ ምንድን ነው ብሎ በተማር ነው መሰረት ስሜ ምንድን ነው ብሏል እኔ እኔ ነኝ በአዲስ ኪዳንም ስሙ እኔ እኔ ነኝ ነው ክርስቶስም ያ እኔ ነኝ እኔ እኔ ነኝ ያለው እንጸልያለን ይህን ስም አያውቃለህ ከዚህ ሰው ከዚያ አምላክ ከዚህ ጌታ አለ ወይ በዚህ ጌታ አለ? እርግተኛ ያልሆናችሁ እድሎን ልስታችሁ ወደ እኔ የሚመጣውን ከቶ ወደ ደጃ አላስወጣውም ብለዋል ክርስቶስን አላውቅም ስሙን አውቃለሁ ማንነቱን አውቃለሁኝ የእግዚአብሔር ልጅ እንደሆነ ከልጅነቴ ጀምሮ ሰማለሁ ግን በግሌ አምላኬም ጌሳዬም አድርጌ በህይወቴ ያላነገስኩትም የሚል ሰው ካለ እንጸልይለታለን እጁን ለምልክት አውጥቶ ቢያሳየን አለ ይህን አንድ እርምጃ መራመድ ይፈልጋል ከሌለ እንጸልያለን እኔ ያልከው እግዚአብሔር ሆይ እናመሰግናለን እውነተኛ አምላክ ስለሆነው ስለከበረው ልጅህ ስቶታችን ሆኖ በመስቀል ላይ የእኛን ስፍራ ወስዶ ድነትን ላመጣለን ጌታ ስለ እርሱም እናመሰግናለን እግዚአብሔር ሆይ የምትወደውን አንድ ልጅህን ሰጠን ለምን በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ ስለፈለግ አንድያ ልጅህን በመስቀል ላይ ሰተህናል እናመሰግናለን ይህንን የአንተ ስጦታ የሆነውን አሁን በቃለ የጠቀስነውን ሁሉ መሆን የሚችለውን መድኃኒታችን የሆነውን ክርስቶስን ስላገኘን ስላገኘነው እናመሰግናለን እኔ በበኩሌ ስላገኘሁት አመሰግናለኝ እግዚአብሔር ሆይ ወንድሞቼ ና እህቶቼም ይህንን ህይወት ሰጪውን ስላገኙ በአንድ ላይ እናመሰግናለን ክብር ላንቴውን የተማርነውን ጠላት ከኛ እንዳይሰርግ ጠብቅልን እግዚአብሔር ሆይ ሁሉ ጊዜ ከኛ ጋር እንደሆንክ በቃልህ ጥቂት ቀደም ብሎ ሰምተናል። ሁል ጊዜ ከእኛ ጋር እንዳለ ኮንሽስ እንድንሆን እንድንረዳ አንተ ማትገኝበት ነፃ የምንሆንበት ቦታ አለ ብለን የሚቀጥለውን ሳምንት ሁሉ እንዳናስብ ጠብቀን ጌታ ሆይ ከሰዓት በኋላ ሁን የተባረከ አድርግልን በጌታ በኢየሱስ ክርስቶስ ስም አሜን እግዚአብሔር ይባርካችሁ ይጠብቃችሁ ከሰዓት በኋላችሁ ሳምንታችሁም የተባረከ ይሁን